እንኳን ደህና መጣችሁ በጣም ነው ስለመጣችሁ ማመሰግነው አይዞሽ አይዞሽ ምን ተሰማሽ ዋው ስለታችሁ አንዳንዶቹ ፈጽሞ አልጠበቅኳቸው ድጋሜ የማያቸው ያልመሰሉኝ ሰዎች አሉና በጣም ደስ ያለኝ ሁላችሁንም ስላየዋችሁ ግማሽ ድንገቴ ፈንጠዝያ ነው የሚባለው ፕሮግራሙ ሰማው ሊኖር እንደሚችል ማቃቸው ነገሮች ነበሩ ግን እዚህ ልክ እናንተ አንዳንዶቻችሁ እንደማትመጡ እርግጠኛ ነበርኩ እንደዚህ አይነት ፕሮግራም ላይና ቴንክ ዩ ሶ ማች ስለመጣችሁ እንኳን ደህና መጣችሁ በቃ እሺ ሃኒ በጣም እናመሰግናለን አሁን ፕሮግራማችንን እንግባና ለምንናከው ግን ባካችሁ ሲሞቅ ያለ ጥጫው ለምሳሌ ይፈልጋ እሺ ሃኒ አሁን ከዚህ በሚቀጥል የምናደርገው ጌታ ወንታና ጌታ ለወጣቶች የስብዕና አሰልጣኝ እንዲሁም ደግሞ የስነልቦና ባለሙያ ስለመጽሐፉ እና ለገሪልና ጌታ ለባካችሁ ሞት ማለት ጽፎለ ዚንጋዘ አባካችሁ እንዴ በኔም ስም እንኳን ደስ አላችሁ ሊበረን ታጫውቱ እየቆየ ነው ግን ደስ መድንግጥ ጅም አባጋጣሚ ለይጻፉ ማለት ነው መጀመሪያ ላይ እና ከመጣጣሙ በፊት በመጀመሪያ ያሰብኩት ነገር ምንድነው የስብዕና እድገት መጽሐፍን መቀዋናነት ከልቦለድ የልቦለድ ይዘት ቢኖረው ግን የስብዕና እድገት መጽሐፍ ነው ብዬ ወስደው ይበለጠ ይሻላል ምክንያቱም ያሉት ሐሳቦች ባሪክ ተሰጡ በኋላነት ያንን ሐሳብ የሚነካ ስለሆነ ማለት ነው የስብዕና እድገት ደግሞ ለምንድነው ያስፈልገው እንዴት ነው የሚለውን ነገር ደግሞ ምንናየው ይሆናል መጽሐፍ ላይ በደንብ በግልጽ እናየዋለን እኔ ማስበው የመጀመሪያው ነገር የሰው ልጅ ለምሳሌ ሁሉንም መሰሳቶች እናያቸው የየራሳቸው ተሰጥኦ አላቸው አይደል በማየት ከሩቅ በማየት የሚታወቀው መሰሳ ለምሳሌ ይሰማል 170 ዲግሪ በማየት ደግሞ ጉጉት ወይም ቁጥባን ወፍ ትበልጠናለች በፍጥነት በመጓዝ በምድር ላይ ፈጣን መሰሳ ምንድን ነው ሲባል ማለት ልጅ ያለን የተማርናቸው ትምህርቶች ናቸው በፍጥነት በምድር ላይ በጣም ፈጣን መሰሳ ምንድን ነው የስ ካሜራማኖቹ ዘብ ይመለሱ ነውሽ ማለት ነው በሰማይ ላይ የፕሪገን ጭብጥ የምትባላለች በውሃ ውስጥ ደግሞ ማርሊን የሚባል ያሳነባሪ አይነት አለ ሶ ሁሉም እንስሳቶች የየራሳቸው ተሰጥኦ አላቸው በጥንካሬ ውስጥ የሰው ልጅ በጣም ተንካራ የሚባል ፍጡር አይደለም
بمايت بمسمات بلتشوت أكالي بلتشوت بالنص بجزفت بفتنات بتنك كاري بالنص يسولج كهول من تزات وتشانس سلزي يسولج نديت نو تاديا يعلم مري منو تبصي تيجي وانا نديت يسولج من مارك سلام يجينا ولا نستلم ما استب سلام يجينا ولا نستلم سلزي سلام ما استب بدل بيتكلم متى بس آفنو بي ما استبوا قديم يا قلمو أتى سووني مبلا سو كتش في الناسون درمي بان Jual lebih cawang kata kerana lebih ribuan. Atas nanti tinggalnya kalau nak kafe untuk kunci beli, ini harus juga bercakap. Nanti so nanti untuk minum dan atas seruah, ni dia mungkin kalau yang ada kerana kopi, ayah sabun aku suruh kau beli atas seruah. Ayah sabun, ayah atas seruah, masa aku ini lebih mana? No, betul tak siapa yang masa aku? Gegar gegar total. Kalau penyiap bawa masa mana tu benda luar nanti atas seruah siapa? Ia tu mungkin yang kononnya ribuan, ia tu jangan nak kan? So I think ni dia tu. Bukan keracu asu, bukan berutasu, bukan berbenasu. Itu syarat negara mertarik channel. Demana mertan tak harus kami cecah sah. Ya, yes, ya university sila master, mana mertan lagi. Unat nobi dia harus tu. Ini amal berasa, tapi amtan kromi sana harus sama bu yang mana. Bukannya tu, kita baru benau dari tasan satu tu, matan satu tuan, tiga bal. Besar, anda satu kerja pun bukan asal besar di sana mert. Yang ini salah dengan mu, itu mungkin adalah satu cara. Kesan tamat jemur, karakter tamat jemur yang lain juga mungkin salah. Jadi, abzain yang mahabasab sama dengan persen tu, yang kebore mahabasab itu boleh berlus, menyalahkan lo. Kesius, ini terpias tan kui salah boleh dengan mana agar match different tu setengah lo walat. Jadi, betam tan kerana ini salah angkornya, cikir acin dengan tacin dan cian roda dengan no simpan. Karena ni dengan malat, zulian tetap tacikir allah bermalat, mungkinlah mana malat. Jadi mungkin memang normal sebenarnya. Ya sebenarnya kalau tangkaran selama nasi, nanti tangkaran selama nasi, tangkaran bernasi dulu berfikir metalnya. Ini bersaaf, bapzain atau tangkro selama nasi. Percuba keras kerja selama negara. Tangkro masa malam itu khabat dia kena tanya kemana. Bapzain lembut dan ala ke kau siapa? Ait itu selama itu menurut selama nasi tangkro masa. Ait. Grip kocok tu kan berasan merana mungkin harus kau melakukan kau. Mungkin ni tetap taruh negara. Jadi sebab ini. Mungkin dalam bulan bulan kapal tayar kau cuma tayar ke, mana yang datang kerana dalam masa ini sekali dengan awal malam, tapi mungkin yang sama lagi pun susu, mereka saya pun ada dalam sosial, so orang yang sama macam yang sama macam, boleh cari syakir, ini dia yang saya kata orang yang ada syakir, macam aku, karena orang macam macam saya, mereka sama sekali tidak betul macam apa yang saya tanya, misalnya kita dari waktu berdua itu, orang yang ada yang sama tarik, contoh orang yang betul betul macam sosial macam apa yang sama lagi, jadi. Ini pun semua orang memiliki visioning kerana ini vision, rai, ideal self pala. Jika orang dengan orang ini macam sangat banal, rai self dan ideal self ini pala. Aku yang lain pertama ni natal, mereka semua memiliki pertama ni natal. Kalau tuh berambilai ya semua menurutnya. Aku yang lain pergi kalau pertama buat kalau kita kita mana sahaja dalam betah kita. Mereka mana mau kalau kita beri kita dalam betah kita. Mana kalau tuh berambilai ni lulus no. Esunya sebenarnya mana itu? I think kalau tuh berambilai betul no. Ia sebalu. Jangan kau anda salish, kau anda salish. Kalau ni, jangan sekian lah. Pertama, jangan sekian lah. Anda ikhna cuk, kedemain puteh. Anda ikhna cuk, zaga bazaruban, bazaruban, zaga bazaruban, ziga dim gurun. Asal awak ush masalah pada zingat tangan tu lantai teka macu. Si, umur anda macam ni, umur ini kami dua tahun fit. Kasut tu mesti kau cuci balai. Betulnya itu mesti kau cuci tangan balai. Betulnya itu kita tu buat bulan. Tangan fana, tangan saya tu apa ini? Berapa berazam sensor ini baru. Mak rasanya pernah film akademi cuma baru baru ni sekarang tu mesti kau cuci. Bos berazam, betulnya tu mesti kau cuci tu mana bosan suruh baca cerita film serauch. Tersat balai. Bosan kerja jadi mu, sana tu cuci nasta metalai. Total ni dah cuma ada yang sih yang seratnya baru. Bakat tetapi esyia industrius, bijak konsentrasi, esyia cuba mainat, bermain film, bermain dengan berfasi, film production, sales, bermainat, bermain sales, basta mainat, serta lagi. Entah untuk itu pun macam apa, bah CDC, bah EDC, bah saya anak kerajaan fatah minister, bah itu pun chamber, bah itu pun alamat bank, bah talent forum, direktur mana serta itu pun, bah tanya yang kisah tu serta lagi. Anda mahu bawa sahaja orang yang disrasakannya,
አሰልጣኝነት ይሁንና ለና ያሳለፈችው ነገር ነው። ስለሳለፈችውና አሁን ደግሞ ስለሰጠችኝ ነገር ወለካችሁ ነው። እሺ ወደም ለማሰግነው በነገራችን ኮራ ፊልም አካዳሚ እናስታውሰው ሬዲዮ ፕሮግራም ላይ ተሳተፋለች። ሬዲዮ ፕሮግራም ላይ ስትሳተፍ የሶስት ወር ስልጠና በሬዲዮ ፕሮግራም አማካኝነት ታገኛለች። ከዛም በኋላ ካገኘች በኋላ ምትፈጠረ ስልጠናውን ሰጥቷት የሆራ ፊልም ባለቤት በዚህ ሰዓት ተገኝ ነበር ያላትና አርፈዳ አንድ ሰዓት ሙሉ አስቀመጠችው። አረንም አንድ ሰዓት ሙሉ አስቀምጣው ደወለላት። እንዴት ነው ይሄን ሙሉ ሰዓት የምታስቀምጪ ሙሉ ነሻል ምናምን ነገር ሲላት ጊዜ የሷ መልስ ከምከም ለምመጣው በባስ ስለምመጣ እዘገይብሃለሁ ማንም እንዴት ነው ያቀም ብሎ ነው ኦሬዲ ቁጭ ብሎ አንድ ሰዓት ሙሉ ይጠብቃት። አንድ ሰዓት ሙሉ ጠብቋት ያገኘባት ምክንያት ሃናን ከግልጽነት አንፃር ይመስለኛል። ሃና በጣም ግልጽና ትጉህ እንዲሁም ደግሞ ለኛ ለወጣቶች በጣም ሙሉ የምትሆነች ናት። አንድ ሰርፕራይዝ አለ ወደዚህ ወጣ ብለሽ ለማየት እንዲመችሽ አንድ ሰርፕራይዝ አለ። እስቲ ወደ ሰርፕራይዝ እንሂድ። እስከዛን ድረስ እሱ እስኪዘጋጅ ድረስ አሜን ዳንኤል፣ አሜን ዳንኤል አለ። አሜን ዳንኤል የት ነህ? ጎሻ አሜን፣ አሜን። የስለ መጽሐፉ አንዳንድ ነገር የለን ስለሃለ ነው የሚነግረን ብዙ ነገር ይኖረዋል ያስባለ አሜን። ሞት ባለ ጭብጨባ ባካችሁ ሞላለ ስ አሜን። ተጠግቼ እንዴት ዋላችሁ? ሀኒ እንኳን ደስ አለሽ። እስቲ እንኳን ደስ አለሽ ሁላችሁ በእኔ ስም ያጨብጭቡ። እሺ እኔም ቅድም እንደወጣ ወንድማችን መጽሐፉን ቀድመው ማንበብ ከቻሉ እድለኛ ሰዎች መካከል አንዱ ነኝ እና ስለ መጽሐፉ ጥቂት የምናገረው ነገር ሊኖር ይችላል። ርዕሱን እንደምታዩት ምስሌን ፍለጋ ይላል። ራስን ፍለጋ፣ ምስልን ፍለጋ። የብዙ ሰዎች ጥያቄ ራስን መፈለግ ነው። የብዙ ሰዎች ችግር ራስን አለማግኘት ነው። ብዙ ሰው ራሱን አላገኘም። ራሱን ሳያገኝ ግን ገንዘብ አግኝቷል። ራሱን ሳያገኝ ስልጣን አግኝቷል። ራሱን ሳያገኝ ዝና አግኝቷል። ነገር ግን ሳቲስፋክሽን የለውም፣ ወይም ደግሞ እርካታ የምንለው ነገር የለውም። ስለዚህ ገንዘቡን እርካታ ለማግኘት ሲጠቀምበት ወዳልተፈለገ ነገር ይሄዳል። ስልጣኑን እርካታ ለማግኘት ሲጠቀምበት ወዳልተፈለገ ነገር ይሄዳል። የዚህ ሁሉ ነገር ምንጭ ነው ምንድን ነው ብላችሁ ከጠየቃችሁኝ ግን ራስን አለማግኘት ነው። ከልጅነታችን ከአስተዳደጋችን ጀምሮ ራስን እንዳናገኝ ሆነን ራሳችን እንዳንሆኑ ሆነን ያደግንበት ነገር አለ ብዬ አስባለሁ። ለምሳሌ እኔ በልጅነቴ ምናልባት ከኔ ጋር ተቀራራቢ አስተዳደግ ያላችሁ ሰዎች ታውቁታላችሁ እና ጨቡዴ የሚባል ሰው አስተዋውቀውን ነበረ። ታላላቆቻችን አስተማሪዎቻችን ጨቡዴን ታውቁታላችሁ? የሚያውቀው ሰው አለ? ጨቡዴ የሚባል ሰውዬ ሰኞ የተወለደ ማክሰኞ ያደገ ሮብ ያገባ ሐሙስ የወለደ አርብ የታመመ ቅዳሜ የሞተ እሁድ የተቀበረ እንዲህ አይነት ሰው እየዘመርን ነው ጨቡዴ እያልን። ይህንን አሁን በግጥም ያልኩላችሁን በዜማ እያለው ነው። በዜማ እንዳልላችሁ ድምፅ አያምርም፣ ለዛ ነው። ስለዚህ ይህን እያለው ነበር ያደግ ነው። እና ምን አይነት ችግር አገኘህበት እዚህ ዜማ ላይ ብላችሁ ወይ ደግሞ እዚህኛው ሀሳብ ላይ ብላችሁ ከጠየቃችሁኝ፣ ጨቡዴ ሰኞ ተወልዷል፣ ማክሰኞ አድጓል። የሰው ልጅ ሊኖርበት የሚችለው ሩቲኑስ ብቻ ነው እንዲኖር የተደረገው። ስለዚህ ሰኞ ተወለደ፣ አገባ፣ ወለደ። ከዛ ያለፈ ህይወቱ ላይ የጻፈው ምንም ታሪክ የለም ጨቡዴ። እኔ ግን በእኛ ትውልድ ሀናም እንዳስቀመጠችልን በነ ሀና አይነት ሰዎች ትውልድ ሰኞ ተወልዶ ማክሰኞ አድጎ ሮብ ያግባ፣ ነገር ግን ሮብ ደግሞ ለትውልድ የሚሆን አንድ ትምህርት ቤት ከፈተ፣ ሐሙስ ለብዙዎች መታከሚያ የሚሆን አንድ ሆስፒታል የከፈተ፣ በህይወቱ ትልቅ ነገር ሰርቶ ራሱን ወይም ደግሞ አሻራውን ያሳረፈ ሰው ነው መፍጠር ያለብን ብዬ አስባለሁ። ለዚህ ሁሉ ነገር ደግሞ ዋናው ነገር ምንድን ነው? ራስን ማግኘት ነው፣ ማንነትን ማግኘት ነው። ከዚህ ጋር በተያያዘ በጣም የወደድኩትን አንድ ጽሑፍ ከመጽሐፉ ላንብብ ትፈቅድልኛለሽ? ሁሉም ነገር በፈጣሪ አእምሮ አስቀድሞ ታይቷል። የተፈጠርንበት ዓላማ ፈጣሪው ካልነገረው ፍጥረቱ ዋጋ ያጣል። ለምሳሌ ቶማስ ኤዲሰን አምፖልን ሰርቶ ሲጨርስ ጥቅሙንና አጠቃቀሙን ሳይነግረን ቢሞት አምፖል ተራቃ ፋይዳ ቢስ ይሆን ነበር። ምክንያቱም እሱ በህሊናው ያየውን
ማንንም ማየት አይችልም ማንንም ደፍሮ መብራት ፈልጎ ማብሪያ ማጥፊያውን አይሻም ማን ነው አገልግሎቱ ያልገባውን የማያቀውን ቃ ለመግዛት ወደ ሱቅም ሄደው ማንንም ሰው ጨለማ አስጨንቆ ታምፖሉን ያነሳ አይጠቀምም ስለዚህ እያንዳንዱ ነገር ሲሰራ በመክንያት ነው የፈጠረን ፈጣሪ አንዳች አላማ አለው ማንንም ሰው ያለምንም ጉዳይ እንዲዋል ተፈጠረም አሁን ይዛችሁ የምታነቡት ይህ መጽሐፍ እናንተ እጅ ላይ ከመድረሱ በፊት ሐሳብ ነበር ሐሳቡ አድጎና ተደራጅቶ እንደዚህ እንድታነቡትና መልእክት ወደ እናንተ እንዲደርስ እኔ ቁጭ ብዬ የጻፍኩት ነበር ልክ እንደዚሁ እኛም ከመወለዳችን በፊት ፈጣሪ አስቀድሞ ያውቀን ነበር ስለዚህ የተፈጠረንበት ምክንያት እንድናገኝ ወደ ፈጣሪ መመለስ ግድ እንደሚለን አምናለሁ ይላል በጣም ከመጽሐፉ ላይ የወደድኳቸው ብዙ ሐሳቦች አሉ ይሄን ሐሳብ ግን ለዛሬ ላልኩት ሐሳብ ይጠቅመኛል ብዬ ነው ያመጣሁት ስለዚህ አንድ በጣም የምወደው ዶክተር ማይልስ ሙንሮ የሚባል ጻፊ ምን ይላል መሰላችሁ የሰው ልጅ 99% አቅሙ ወይም ፖቴንሻሉ መቃብር ቦታ ነው ያለው ይላል ለምን እንደካላችሁ በህይወት ዘመኑ ፈጣሪ ውስጥ ያስቀመጠውን አቅምና ፖቴንሻል ስላላወቀው ዲስከቨር ስላላደረገው ከነሙሉ አቅሙ ይሞታል ከነሙሉ ከተቀመጠበት ስጦታ ይሞታል ስለዚህ ዛሬ ሃና ይዛልን የመጣችው ነገር ምንድነው አቅማችንን እንወቀው ውስጣችን የተቀመጠው ነገር እንወቀው ፈጣሪ ዝም ብሎ ኖሮ ከመሞት ያለፈ አጀንዳ በእኛ ውስጥ አስቀምጧል ዝም ብለን ለመኖርና ለመሞት ብቻ አልመጣንም ሰው እንደሚያረጋው ተወልዶ አድጎ አግብቶ የሆነ ዲግሪ ይዞ የሆነ ልጆች ወልዶ አሳደገው ለመሞት ብቻ አልመጣም የተቀመጠበት የተላከበት አጀንዳ አለ ተጽፎ ወደ ምድር የተላከለት ደብዳቤ አለ እሱን ገልጦ ቢያነብ ምስሉን ቢያገኝ ራሱን ቢያገኝ በህይወቱ ውጤታማ ሆኖ ለሌሎች ተርፎ መኖር ይችላል የሚል ሐሳብ በአጠቃላይ አስቀምጣልናለች ስለዚህ ከመጽሐፉ ምናገኘው ትልቁ ነገር ምንድነው ራሳችንን ነው ምናገኘው ስለዚህ ሁላችሁም ይሄንን መጽሐፍ እንድታነቡት እንድታስተዋውቁት ሌሎች ሰዎች ጋር ደርሶ ደግሞ ብዙዎች ምስላቸውን እንዲያገኙ እንድትረዱ ጠይቃችኋለሁ በጣም አመሰግናለሁ ሻይ በጣም አመሰግናለሁ Oh my god. ለመጻፍሽን ረጣ ስላበቃሽ በጣም ደስ ብሎኛል። Seriously? ለሰውቻችን እናተባችን ስላፈራሽ ስለምትፈልጉ። Wow. ለዲሽን ክላስ ለምሻል በጣም እናመሰግናለን። ለዲሻል ለቀሪ ህይወትሽ የተባረከ እንዲሆን ፈጣሪ ይባርክሽ እንደምናለን። እንግዲህ Wow. ሚሳኝ ደግሞ የምትሻገሪበትን ጊዜ እየጠበቀን ነው። ለማንኛው መልካም እንመኝቻለን አልሻም የምራች የደስታን ደረግልሽ ላንቺ ለምናለን ለምናለን ሰላም ነው ባይ ዋው በጣም ደስ ብሎኛል አመሰግናለሁ ይሄንን ያዘጋጃችሁት it's a big surprise moment ትልቅ ነገር ያደረጋችሁት እሺ ይሄንን ህዋን ማስተባበር ሆነ ይሄንን ስዋይዋን ምስጋና ይገባታ እስቲ ህዋን ሞገት ተቀበልታ እሺ በጣም አመሰግናለሁ
በነገራችን ላይ መጽሐፉ ይሄ ምስሌ ይችላል እዚህ ለመድረሱ ብዙ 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 ደክማለች ብዙ ብዙ ነገር ሆነለች ለዚህ ለምስሌ ይችላል ስፖንሰርም ፈልገን ነበር አይሆንም ነገር ግን ሃኒ በጉልበታና በአቅሟ ይሄንን መጽሐፍ አሳትማ እዚህ አድርሷለች ነገር ግን ይሄንን መጽሐፍ በመግዛት እንዲሁም ደግሞ በተለያየ አገልግሎቶች ገንዘብ በማዋጣት ያገዙን እናት ባንክ ኬር ኢትዮጵያ ጎልደን ሴልስ ዋን ዊንዶ በጣም እናመሰግናችኋለን ለባካችሁ በእናንተ ስም አመስግኑልን አመስግኑልን እንዲሁም አገልግሎታችንን ይሄንን እንዲህ እንዳለ ባጠቃላይ የምታዩት ነገር በብዙ ያገዙን ሰዎች አሉ ፋናስ ኤምሲ ወበሳሉ ካቶል የልብስ ዲዛይን ኦሪት ኮሙኒኬሽን ፋናስ ኤምሲ ወበሳሉ እንዲሁም ደግሞ ዋን ዊንዶ ሳይድ በነፃ ዲኮር እየሰራልን ፕሪንት ኤቲ በጣም በጥሩና በጥራት የሚሰራ ድርጅት ነው በጣም ለነዚህ ሁሉ ባካችሁን አንድ ጊዜ ቢአይሲ አካዳሚ ማለት ሞቅ ያለ ጨብጨባ ባካችሁን ስጡኝ በጣም ለማመሰግናለሁ ሃና እኔ የመጀመሪያውን ጥያቄ ልጠይቅና በመሃልም እየመጣው ብዙ ጥያቄዎችን ወደ አንቺ ስለማቀርብ እንግዲህ ተዘጋጅ ሃና ባጭሩ እስካሁን ድረስ ለደረሽበት ነገር ከዱከም አንስቶ አይ ከዱከም አንስቶ እዚህ ላለሽበት ነገር ባጭር ቃል ክለብ ብትባይ እንዴት ትገልጪዋለሽ? ምስሌን ፍለጋ ብዬ ምስሌን ፍለጋ በጣም ደስ የሚል ገለጻ ምስሌን ፍለጋ አባካች ሞቅ ያለ ሞራል እንዴ ለምን ብቻ ነው እሺ አንዲ ምስሌን ፍለጋ እንዴት ተጻፈ ወይንም ደግሞ ለምን እንደዚህ ተጻፈው ምስልሽን ለመፈለግ ምን አነሳሳሽ እሺ ሶ መጻፍ ለመጻፍ ያሰብኩት በጣም ድሮ ነው እነሲስን በማቀበል ጊዜ እና ኬኔዲን በማቀበል ጊዜ ኬኔዲን በነገራችን ላይ አምስተኛ ክፍል ሆኜ ስካውት ላይ ነው ማቀው ስካውት ላይ እኛ ኳላ ስንከተል እሱ ዋ ብራ ያለ ከፊል ላይ ሲመራ ነው ማቀው እና በጣም ልጅ ነበር በጣም ታላቂ ነው በነገራችን ላይ ግን ያኔ ነው የምንተዋወቀው ሶ ከዛ ጊዜ ጀምሮ መጻፍ የመጻፍ ፍላጎት ነበረኝ ይሄ መጽሐፍ ሁለት ነገሮች ላይ ነው መነሻና መድረሻ አድርጎ ያስቀመጠው የመጀመሪያው ነገር የተፈጠርንበት ኢሜጅ ፈጣሪ ወደዚህ ወደ ምድር ሲያመጣን በመስሉ ፈጥሮናል ብለን እናምን ከሆነ በመስሉ ምን ይመስላል መስሉ ብዙ አይነት አሁን ምናየው ማንነታችን ውስጥ ያለው ነው ወይ የሚለው ነገር ኳሽን እንድናረግ እንድንጠይቅ የሚያደርገን ነው ምክንያቱም ጥሩ መልካም ደግ ማንነት ውስጣችን ተሰርቶ አንድ ሰው እንደሚለው በልጅነታችን ልጅ ሳለን سنፈጠር በጣም መልካም ነበርን ጥላቻን መጥፎነትን የተማርነው ያደግን سنሄድ ነው እንደሚባለው ማለት ነው ስለዚህ ምስሊን ፍለጋን የጻፍኩት እኔም ሆነ መፈልጋት ሴት አለች መድረሻዬ ላይ ከጀርባ ደግሞ የተፈጠርኩበት መነሻዬ ላይ ያለ ፈጣሪ እንዲህ ብትሆን ብሎ የሳላት ምስል አለችና ሁለቱን ምስል እንዴት አርጌ ላገናኘው እኔን ትመስላለች ወይ ከነኬኔዲ ጋር ስንሰራ ትንሳኤ ኢትዮጵያ ውዝዋዜ ይሰራ ነበር ቲያትር ፊልም ምናምን ሰራ ነበርና በዛን ወቅት ምን ደረጋቸው ነገሮች በጠቅላላ ቁም ነገር የተሞሉበት ነበርና መሆን የምፈልገውን ምስልና የተጠራውበትን ምስል መስላለው ወይ የሚለውን ጥያቄ ራሴን ጠይቄ በስተመጨረሻ የጻፍኩት ጽሑፍ ነው በጣም እናመሰግናለን ጥያቄዎቻችሁ ወደ እናንተ ስለመጣ አሁን በደንብ ያሰባችሁ ተዘጋጁ ለሃና ጥያቄ ካላችሁ ሃኒ ምናልባት ብዙ ሰው ያቀምና አዋሳ ዩኒቨርሲቲ ይያለች ይርጋል እዛ አንድ የተፈጠረ ነገር አለ ብዙዎቻችሁ ሊደ በሶሻል ሚዲያም ሰምታችሁት ሊሆን ይችላል ሙሴ አይደል ስለ ሙሴ ብዙ ጓደኞችሽ እንዳለና ካለን የሙሴ ጋር የተፈጠረው ነገር እናትነት አለ ብዙ ነገር አለ ስለ ሙሴ አጭር ነገር ወይንና ሙሴ እዚህ መጻፍ ውስጥ በጣም አጭር ነገር ሙሴ ቢመጣ ኑሮ ሰርፕራይዝ አደረጉኝ ነበር የበለጠ ሙሴ አላው እዚህ መጻፍ ውስጥ እሺ በጣም እናመሰግናለን ጥያቄዎቻችሁን ከእናንተ እየተቀበሉ ከኔ ብቻ እንዳይሆን እንተናገርኩ እናዙሮ ጥያቄ እስቲ ሞቅ ያለ ጀምሮ ያን ላይ እናድርግላችሁ ሙዚቃውን ካፈና አድርገውስ ነይ እንጂ ነይ ራ ነይ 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 እስቲ ሞቅ እናድርግላችሁ እንጨፈር መስለም ፍለጋ ከተማ አፍሳሪ ፕሮግራም እንደዚህ ደግሞ ለታየ ተዘጋጀ ነው እስቲ ነው አራት ጀምሪ እሺ እሺ ወቂያለ
ቀጥሉ ሌላትን ውጪ ላይ ፎቶ ምናምን መነሳት መሰለኝ ያለን ፕሮግራም ከዛ በፊት ግን ያው ማመስገን ስለምፈልግ ነው ብዙ ሰዎችን የመጀመሪያው ያው ማመስገን የምፈልገው እግዚአብሔርን ነው ፈጣሪን ነው ለምንድነው እንደዛ ማለትችሁ ብዙ ጊዜ እኛ የምናቀው አውትፑቶችን ነውና አውትፑቶች በፕሮሰስ ነው የሚመጡት ፕሮሰሱን ደግሞ ካኔ እንዳልሆነ ያወቁት ለምሳሌ ቡክሻወር የሚለውን ሐሳብ መጀመሪያ ሳስብ ለሊት ነበርና ብድግብዬ በቃ ቡክሻወር እናረጋለን አልኩኝ አላማው ምንም አይደለም ብዙ ጊዜ ልጅ ሲወለድ ሲል ወደ ትዳር ሊገባ ሲል ነውና እኔ ደግሞ እዚህ ጋር እንደምታዩት ደራሲ ነው የሚባለው በኢትዮጵያ ውስጥ አንድ መጽሐፍ የጻፈ ሰውና ደራሲ መሆን በጣም ትልቁ ህልሜ ነበርና ያለኔ በጣም ትልቅ እድል ነው ሐሳቦቹን ያገኘሁት ከራሴ አይደለም ምክንያቱም ያለኝን አቃለሁ ያለኝን ጠንቅቄ ስለማቅ ነው ማመስገን የምፈልገው እግዚአብሔርንና ሐሳቦቹ ይሄን ያረሉ ተሰጠኝ ካላይ ነው ብዬ ነው ማስበው ቡክሻወር ብዬ ሳስብ ቁጭ ብዬ ፕሮሰስ አድርጌ ምን ልፍጠር ምናምን ብዬ ሳይሆን ድንገት እንዳልኳችሁ ሰደል የሚመጡልኝ ሐሳቦች ናቸው መጻፉ ላይ በጣም ብዙ ነገሮችን ታገኛላችሁ እነሱም ሰደል የሚመጡ ሐሳቦች ናቸው ብዬ ነው ማስበው በርግጥ በህይወት በመጣውበት መንገድ ከሄዳችሁ እስከደረሳችሁበት ድረስ ያለውን መንገድ ታቃላችሁ ማለት ነው አይደለ ለምሳሌ ሁሉ ጊዜ ከቤቱ ተነስተ መገናኛ መሄድ ሰው ካለ እስከ መገናኛ ያለው መንገድ አይጠፋበትም ከዛ በኋላ ያለው ነው የሚጠፋበትና የመጣውበት መንገድም ብዙ አስተምሮኛል በያስባለው ስለዚህ እናንተን የመሳሰሉ ሰዎችን የሰጠኝን ፈጣሪ ሐሳብ የሰጠኝን ፈጣሪ ማስተዋል የሰጠኝን ፈጣሪ ልጅን ብቻ እንዳሆኝ እንዳልቀር አዋቂ እንድሆን እና ቁም ነገሮችን እንዳስብ ያደረገኝ ፈጣሪ በመጀመሪያ አመሰግናለሁ የኔ የሆነ ምንም ነገር ስለሌለ ማለት ነው የመጀመሪያው ነገር እንዳልኳችሁ ስፖንሰር የለውም ይሄ መጻፍ ክሎዝ ቱ 1 ሚሊዮን ብር ጨርሷል 1 ሚሊዮን ብር ስጀምር 10000 ብር ብቻ ነበር የነበረኝ ጆርኒውን ሌላ ቦታ ስለማላወራው ለካፍላችሁ በትንሹ መጻፉን ስጀምርና ፕራይሱን ስሰማ ደነገጥኩኝ እና ደግሞ መፈልገው ስታንዳርድ አለና ያን ስታንዳርድ በዚህ ልክ ፕሮግራሙ ደግሞ የሚቀጥለው ሲመጣ 1.5 ሚሊዮን አካባቢ ይደርሳልና ፈጣሪ ምን ያህል ማመን እንዳለብኝ ነው ያስተማረኝ አንድ ጊዜ እዚህ ማከላችን ይለም የሆነ ቢሮ ውስጥ ያወራን እንደዚህ ከመንቢጋ ከተዙጋና ያለን ገንዘብና የምንፈልገው ነገር ስለማይመጣጠን ለምን አይቀርም ምን የሚል አይነት ስሜት ተሰማኝ እና ማታ ላይ ዓለም ጋላሪ መጣቆን ዓለም እየጋ ሄጄ አንድ ጋዜጠኛ አገኘው ከልጅነቴ ጀምሮ ፌስቡክ ላይ ፎሎ የሚያደርገኝ 10 አመት ምናምን ማለት ነው ከዛ ምን አለኝ ነገርኩት ሐሳቡን ነገርኩት መልስ ቀለቀል ሚዜ ምናምን ሰማኝና ይሄን ሁሉ ከሰርግ ጋር ልናመሳስለው ይፈልግንበት ዋና አላማ ማርኬቲንግ ነው ኦብቪስሊ ሰዎች እንዲያቆት እንዲያዩት እንዲገዙት እና ደግሞ መጻፍ ቫልዩ እንዲኖረው ነው ልክ እንደ ልጅ ልክ እንደ ትዳር ትልቅ ቫልዩ አለው ለማለት ነው መጻፉን እንደዚህ ያደርግነውና ምን አለኝ እንግዲህ ከዚህ በፊት የመጣሽው መንገድ በመሆኑ ባንቺ ካልሆነ ያመጣሽው ከዚህ በኋላ መጥተጂውን መንገድ ባንቺ አይደለም ስለዚህ እግዚአብሔር ይረዳሻል እሱን መኝው በአምሮሽ ያለውን ነገር ቀጥ ይፈጽሚ አለኝ ማለት ነው እና በነጋታው ጧት ምታስተውሱ ከሆነ መንቢና ትዙ ጋር አንድ የባይብል ሐሳብ አንስተን ያወራን የተለያየ ሃይማኖት ነው ያለን ቢሮ ውስጥ በነገራችን ላይ አንስተን ያወራን ያነሳነው ያነበብነው ፓርት የደረስንበት ፓርት ምንድነው የሚለው ዳዊት እና ያዮናታን ስቶሪ ያወራና በልብ ያሰብከው ነገር ቀጥ አድርገው ፈጽመው ይላልና ይሄ ቃል በጣም ውስጤን በጣም ነካውና እኔ ምን አገባኝ ነው ያላደርገው ብዬ ጀመርኩኝ ጆርኒውን ባሰብነው በዛ በትልቁ ልክ ነው ጀመርነው ምን አገባን ገንዘቡ ከየት ይምጣ እንደርስበታለን ይያልን ቀጠልን የሚገርማችሁ ነገር እንዳልኳችሁ ምንም አይነት ስፖንሰር አልተገኘም ነገር ግን ብዙ ሐሳቦችን አገኘን ከዛ በኋላ እናት ባንክ በጣም ብዙ መጻፍ ገዛን BCI አካዳሚ ጎልደን ሴልስ ሌሎችም ኬር ኢትዮጵያ ዋን ዊንዶ የሚባሉ ከዛ ደግሞ ፋዘርስ ላቭ ፎር ዘ ኔሽን የሚባል ድርጅት ሌሎችም ድርጅቶች ብዙ መጻፍ ገዙ ከዛ በኋላ ነው መጻፉ የምር ምፈልገው ነው ያለ እንደሆነ ያያየው የመጣውት ዛሬም መጻፉን ገስታችሁ ስለምታነቡት ቅድሚያ ደስ ይለኛል ስለዚህ መጻፉ በዚህ ጆርኒ ነው የመጣው ከእናንተ ማከል አንድ ሰው ሀገር ውስጥ ካለ ካልሞተ የመጻፍ ምርቃቱ ላይ እንዳይቀር ጥቅምት 17 እኔ አልጠራችሁም እኔ አይደለ የጠራችሁ አለ
ሁለት ሰው ብቻ ነው የሚታየኝ ዛሬ መጣችሁና ቀድሜ ነበርው አንድ ወንድሜ ሌሎቻችሁ ግን መቅረታችሁ አይ ወልጅ ካላችሁ ልጃችሁን ይዛችሁ ታምም ይካላችሁ ከነ የተገፋችሁ ቢሆን መምጣት አለባችሁ ቀብሬ ላይ ሊመጣ የሚችልውን ሰው በሙሉ መጻፍ ምርቃቴ ላይ ማየት ፈልጋለሁ ሌላ ሁለተኛው ነገር አይ ዶንት ኖ ቲክቶከሮች ውስጥ አሉ በዚሁ አጋጣሚ ደግሞ ሼር ማድረግ የምፈልገው እነዚህ መጻፉን የገዙን ድርጅቶች ቲክቶክ ላይ በጣም ብዙ ቪው ያላቸው ቪዲዮ የሰሩትን ከ10000 እስከ 100000 ብር መሸለም የሚፈልግ ድርጅት አለ ከመሐከላችን መጻፉን ከገዛን ድርጅቶች ውስጥ ማለት ነው ስለዚህ ቲክቶክ ላይ በተለይ 3 ሰው ይታየኛል እዛ ጋር ቲክቶክ ላይ መደዳ ማለት ነው ፌመስ የሆነ ሰው እናት ልጅ እና ጓደኛ ሌሎችም አላችሁ ምንድነው ከ100000 በላይ ቪው ያለው ኤኒ ቪዲዮ ከሰራችሁ አማውንቱን ስፔሲፊክሊ ያልገለጹልኝ ከ10000 እስከ 100000 ብር የሚደርስ አማውንት በደረጃ የመሸለም ፕላን አላችሁ አለን ይሄንን ነው ማለት እንፈልጋለን